ትግራይ በነበረው ኦፕሬሽን የማይካድራ ነዋሪዎች ጨፍጭፎ ያመለጠው ሀይል ከሱዳን በአምደይት በኩል ሰርጎ ለመግባት ያደረገው ሙከራ መከላከያ ሰራዊቱ ባደረገው ማጥቃት 320 የሚሆኑትን የጁንታው ሀይል መደምሰሱን የመከላከያ ሰራዊት አስታወቀ በዚህ ጉዳይ ላይ የመከላከያ ሀይል ስምሪት ኃላፊ ብርጋዴል ጀኔራል ተስፋ ያያለው የሰጡትን መግለጫ ጋሻው ፈንታሁን አዘጋጅ ቶታል መለስ ቀደም ሲል በትግራይ በነበረው ኦፕሬሽን እየተቀጠቀጠ ያለው የጁንታ ኃይል ሁመራን በመናጠቃበት እና በመንዝበት ወቅት የማይካድራን ህብረተሰብ ጨፍጭፎ ወደ ሱዳን ያመለጠ ኃይል እንደነበር እናስታውሳለን ይሄ ኃይል በሶስት ግሩፕ ተደራጅቶ ወይም ደግሞ አቀነባባሪነት ወደ ሀገር ውስጥ ለመግባት ለወራታት ከፍተኛ ዝግጅት ሲያደርግ እንደነበር መከላከያ መረጃው ነበረው ይሄ ቡድንም አንዱ አሜሪካን ቀደም ብለው የመከላከያ ሰራዊት አባል በነበሩ ሀገርን ወክለው በሄዱ ከሃዲዎች የሚመራ አሜሪካን ያለውን የጁንታ ደጋፊ የሚያስተባብር ሌላው ካርቱም ተቀምጦ እዛ ያለውንም እያስተባበረ ይህን ሀይል የሚያደራጅ የሚያሰለጥን የነበረ ከሀገር ውስጥ ካለው የተበታተነ ሽፍታ ቡድን ጋር በማበር ይህን ሀይል ወደ ሀገር ውስጥ ለማስገባት ሙከራ በተደጋጋሚ ሙከራዎች እና እቅዶች እንደነበሩት እናውቃለን በዚህ መሰረት ቅድሚያ ከሁለት ወር በፊት በሀገር ውስጥ ያሉ ተበታትነው ተደብቀው ያሉ የጁንታ አመራሮችን በሱዳን ለማስወጣት ይህን ሀይል ማስገባት ስለነበረበት ይህን እቅድ ይዞ ነው የተነሳው ይሄ በጀግናው ሰራዊታችን ቀንና ማታ ያለ እረፍት በሚያደርገው አሰሳና ደፈጣ ማስወጣት አልቻለም ወደ ነበረበት ወደ ዋሻው ወይም ወደሚደበቅበት ቦታ ነው የተመለሰው አመራሩ ሆኖም ግን የመጨረሻ ሙከራ እናድርግ ብለው ከሱዳን ተነስተው ወደ አምዳይት የሚባል አቅጣጫ ኡመራን መነሻ አድርገው ወደ አገር ውስጥ ሊገባ የነበረ ሀይል ሙሉ በሙሉ ተደምስሷል ይሄ ሀይል 320 አካባቢ ይገመታል ከፊሉ በውሃ ጥም እዛው መንገድ ላይ ተንጠባጥቦ ነው ያለቀው ከፊሉ የሚያዘው ተይዟል እጅም የሰጠው እጅ አልሰጥም ያለው ደግሞ ሰራዊታችን ባደረገው ስምሪትና አሰሳ እንዲደመሰስ ተደርጓል በዚህ ወቅት በርካታ ንብረቶች አሉኝ ከሚላቸው የኢትዮጵያ ጠላቶች የሰበሰባቸው ወደ ሀገር ውስጥ ሊያስገባ የነበረው በርካታ ትጥቆች የሳተላይት ስልኮች የግንኙነት ሬዲዮኖች እና መድኃኒት አገር ውስጥ ላለው አመራር መድሀኒት ይዘው ነው የመጡት ይሄ ሙሉ በሙሉ በሰራዊታችን በቁጥጥር ስር ውሏል ይሄ በእንዲህ እንዳለ ጁንታው ከጥቂት የሱዳን አመራሮች የሱዳን ጀኔራል መኮንኖች ጋር በመተባበር ድብቅ ከኢትዮጵያ ጠላቶች ጋር በጋራ በመስራት የጋራ ስምምነት የሚመስል ወታደራዊ ሚስጥር ወደ ጁንታው የተላከ እሱም በቁጥጥር ስር ውሏል ይሄ ከፍተኛ ድል ነው ለሰራዊታችንም ለሀገራችንም